ይህ የኢትዮጵያ ቴሌቪዥን ነው ሰበር ዜና ደርሶናል በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አሁን የበረራ አገልግሎት ተቋርጧል በስልክ ለኢትዮጵያ ቴሌቪዥን መረጃ የሰጡን የሰላላፊዎች ምክንያቱ ከበረራ ቁጥጥር ሰራተኞች ጋር የተያያዘ መሆኑን ተናግረዋል በዚህ ጉዳይ ላይ የደረሰንን ተጨማሪ መረጃ እስኪ እንከታተለው እኛ ሲቪል አቪዬሽን ነው እንግዲህ ኤቲሲ ኤርትራፍ ኮንትሮለርስ ያሉት እና ትላንትና ነው የኖሩ ትላንት ቀለው ትራት ይባል ነበር አፍሮስ ኮንትሮለርስ እና ዛሬ ደግሞ በቃ ተክላላ እዚህ የሚወጡት ነበሩ ተቋረጠ አሁን ያለው ሁኔታ በቃ ምንም እናት አውሮፕላን የለም ምክንያቱ ምን ይሆን እንደው ክሊራንስ አልተሰጣቸውም የአየር ትራፊክ ክሊራንስ መሰጠት አለበት አልተሰጣቸውም አሁን ሞተር አጥተው ቆሟል ሌላ ምን አውሮፕላን አለ መነሳት ክሊራንስ ስላልተሰጠ ችግሩን ለመፍታት ሙከራ አላደረጋችሁም በእናንተ በኩል እየተነጋገርን ነው ከኤር ናቪጌሽን ኃላፊዎቹ ጋራ አሁን ስልክም አያነሱም አቶ ካሳ ማሪዮ ናቸው ኤር ናቪጌሽን ኃላፊ ከአቶ ሽመልስም ጋር ተነጋግረን ሽመልስ ሚኒስትሪ ሰርተው ነበር እየመጣው ነው እያሉኝ ነው ወደዚህ ጉዳዩን ለመፍታት ስምንት አውሮፕላን ሙሉ መንገደኛ ቁጭ ብሏል ሜዳ ላይ ማለት ነው ጉዳዩ ምንድነው ትንሽ አንዳንድ ስርዓት ያጡ የአየር ትራፊክ ተቆጣጣሪዎች ይህ ቀደም ብሎ አንድ የሚዲያ አባል መጥቶ ኢንተርቪው አድርጓቸው ያልሆነ ኢንፎርሜሽን ከነሱ ተቀብሎ ትንሽ የተሳሳተ መንገድ ሄዱበት ጉዳይ ነበረ እና እነዚያ ሰዎች ሌሎችንም በማነሳሳት የተሳሳተ መንገድ ማለት ምንድን ነው? ማለት የተሳሳተ ማለት የሌለውን ነገር እንዳለ አድርጎ በስፋት አስወርቶ በትክክል ለመናገር ምንድን ነው የሆነው ሙስና በግዢ ሂደት ላይ አለ ብሎ ቀሰቀሳቸው እነዛ ግን ሙስና አለ ብለው የሄዱ ሰዎች ራሳቸው ግዢዎች ናቸው እናው እነሱ በእነሱ ብቻ ማብቃት ሲገባውና ይሄ ጉዳይ እንዲጣራ ተጣርቶ በሚዲያ መገለጽ ሲገባው ምንም ሳይጣራ በሚዲያ እንዲገለጽ አደረገ ከዛ ባተረፈ ከነዚህ አየር ትራፊክ ተቆጣጣሪዎች የተወሰኑ ሰዎችንም ስቦ ምን ችግር አለባቸው እያለ በሚዲያ አቀረባቸው ይሄ ወደ ምን ሄደ ሌላውም ሰራተኛ ጋር ለምሳሌ አሁን ዛሬ ችግር ፈጠረ የሚባለው ጉዳይ ምንድን ነው የገንዘብና ኢኮኖሚ ልማት ሚኒስቴር በቅርቡ ያወጣው የገንዘብ ቁጠባ ላይ የትርፍ ሰዓት ከፋፈልና በተለይም በበዓላት ቀን የሚከፈል ክፍያ ከህግ የወጣ ስለሆነ እንዲቆም እና ቁጠባ እንዲደረግ የሚል አወጣ እኛም ማስፈጸም ስላለብን ያንን አደረግ ይሄ ካልተከፈለን በተለይም የበዓል ቀናት ካልተከፈለን የሚል ነው እንግዲህ መነሻው ከዛ ሚዲያ ከቀሰቀሰበት ጊዜ አንስቶ ይሄን ዲቨሎፕ እያደረገ መጥተው ዛሬ እሱ ካልተከፈለን አይነት ነው እኔው ጉዳዩ ኮንትሮል ይደረጋል ይስተካከላል የሚመለከታቸው አካሎች ሄደው እየሰሩ ናቸው አሁን በተፈላጊው ማስተካከያ ይደረጋል ብያምናለሁ ይህን የሚመለከታቸው ሌሎችም አካሎች ያው ጉዳዩን መፍታት አለባቸው ይሆን ነው ልል የምችለው በረራ ሁሉም ነገር ቆሟል ማለት ነው አይደለም አልቆም እንደዛ አይደለም ዲሌይ ነው የሆነው ግራውንድ ላይ አይሮፕላኖች መነሳት በሚገባቸው ፍጥነት አላስነሱም ነው አሁን እኮ የቆሙ ሰውጭ ነው የቆሙ አውሮፕላኖች አሉ መንቀሳቀስ የለም ነው የካየር መንገድ ያገኘ ነው መረጃ በዛ ላይ ብለ አይደለም ከመሬት አይሮፕላኖች አልተነሱም ማለት ዲሌ አድርገዋል አሁን ግን በአጭር ሰዓት ውስጥ ይስተካከላል ብያምናለሁ እንግዲህ ለዚህ ስራ ሁሉም የሚመለከተው አካል ገዛ ማድረግ አለበት ስራ መስራት አለበት ማንም ሰራተኛ ማንም ሰው ጥያቄ ሊኖር ይችላል ጥያቄውን ግን ስራውን እየሰራ ነው መጠየቅ ያለበት እንጂ አስገድዶ መንግስትን ይሄንን አጥቦ ይሄን ካላደረጋችሁ የሚል አቅጣጫ መኖር የለበትም ስለዚህ ይሄንን በጋራ ሆነን እናስተካክለዋለን ብያምናለሁ ከሃላፊዎቹ የተገኘውን መረጃ እንደተከታተላችሁት እንግዲህ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በአሁኑ ሰዓት የበረራ አገልግሎት ተስተጓጉሏል የመስተጓጎል ነው የተፈጠረው ነገር ጊዜው የመስተጓጎል ነው በስልክ ለኢትዮጵያ ቴሌቪዥን መረጃ የሰጡን የሰላላፊዎችም ምክንያቱ ከበረራ ቁጥጥር ሰራተኞች ጋር የተያዘ መሆኑን ተናግረዋል ለመነሳት የሚያኮበኩቡ አውሮፕላኖች በአሁኑ ሰዓት ነዳጅ ያቃጠሉ ቆመው ነው የሚገኙት ኢቲቪ ሪፖርተሮቹም በቦታው ልኳል ተጨማሪ መረጃዎችን ወደ ኋላ ላይ እንደደረሱን ይዘን የምንቀርብ ነው የሚሆነው